ከአብርሃም እምነት በላይ የሆነውን ነገር እግዚአብሔር በኪዳን በኪዳን 17 ምዕራፍ ላይ መጣና የ99 አመት ሽማግሌ በሆነ ጊዜ እግዚአብሔር ተገልጦለት እንደዚህ እኔ ኤልሻዳይ ነኝ በፊቴ ተመላለስ ፍጹም ቃል ኪዳኔን ካንተ ከዘር ጋር እገባለሁ ቃል ኪዳን ሲገባ በዘፍ ጥረት 15 ላይ እንስሳው ተሰንጥቆ ደሙ ፈሶ እኔ በዛ ልፍ አሁን ደግሞ ያንተ ደም ነው የሚፈሱ ኪዳን ሲገባ ደም ይፈስ እግዚአብሔር ለምን ደም እንደሚፈልግ አለ ደም ግን በጣም ከባድ በደም የተገባ ነገር በጣም ሲመስ ግርዘት እስካለ ድረስ ሸለፈቱ ሲቆረጥ ደም መፍሰሱ አይቀር ፈሳል ደም የቃል ኪዳኑ ምልክት አሁን በቤት ያለው ሁሉ 15 አምስት ላይ በእንስሳው ደም በኩል እግዚአብሔር ቃል ኪዳን ገባ አስራ ሰባት ላይ ሲመጣ አብርሃም እና በአብርሃም ቤት ውስጥ ያሉ ሰፎችን ደማቸው አሁን ተጽፎ ስለመጣ ስላነበመው ነው ኖርማል ነው አእምሯቸው ኦሬዲ ግን ለመጀመሪያ ጊዜ ስርዓት ለተሰጠው ሰው ደግሞ ሲፈስ ስለኛ የከፈለውን ያንን ዋጋ የምናስብበት ቀን ነው በጣም የደስታ ቀን ነው የቁዘማ ቀን አይደለም የሐዘን ቀን አይደለም ዋጋ እንደተከፈለለት ሰው እግዚአብሔር ዋጋው እንደሆነለሰው ጌታን የምንባርክበት ቀን ነውና ደስ ብሎን በጌታ ፊት የጌታን ስጋና ደም እንካፈላለን የመጽሐፍ ቅዱስ ክፍልን ከዕብራውያን መጽሐፍ ላይ እናውጣና ዕብራውያን ስምንትን አብረን ከአንድ እስከ አስራ ሶስት ያለውን ቶሎ ቶሎ ብለን እናነባለን መጽሐፍ ቅዱስ የያዘን መጽሐፍ ቅዱሳችንን እናውጣለን ምናልባት መጽሐፍ ቅዱስ ያለያዝን ሰዎች ደግሞ ካለን እኔ ያነባለወኝ ሰሙኛላችሁ የያዘን ግን እንከታተላለን እብራውያን መጽሐፍ ምራፍ ስምንት ወደ ብራውያን ምራፍ ስምንት ከቁጥር አንድ ጀምሮ በጌታ በኢየሱስ ስም አነባለው እንደዚህ ይላል ከተናገርነውም ዋና ነገር ይህ ነው ከተናገርነው ዋና ነገር ይሄ ነው ከዚህ በፊት የተናገረው ነገር አለ ያው እዚህ ቦታ ላይ የብራያንን መጽሐፍ ስለተማርን ብዙዎቻችን አሳቧዋለን ብዬ አስባለሁ ከተናገርነው ዋናው ነገር ዋናው ነገር ይህ ነው ምንድ ዋናው ነገር በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው እርሷም በሰው ሳይሆን በጌታ የተተከለች ናት ሊቀ ካህናት ሁሉ መባንና መስዋዕትን ሊያቀርቡ ይሾማሉና ስለዚህም ለዚህ ደግሞ የሚቀርበው አንዳች ሊኖረው የግድ ነው እንግዲህ በምድር ቢኖርስ እንደ ህግ መባን የሚያቀርቡት ስላሉ ካህን እንኳን ባልሆነም እነርሱም ሙሴ ድንኳኒቱ ሊሰራ ሳለ እንደ ተረዳ ለሰማዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ በተራራው እንደተገለጠለ ምሳሌ ሁሉን ታድርግዘን ተጠንቀቅ ብሎት ነበርና አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ኢየሱስ ጌታ ነው በሚሻል ኪዳን ደግሞ መካከለኛ የሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገ ነበረ ፊተኛው ኪዳን ቀድሞ የተገባው ኪዳን በሙሴ በኩል ለእስራኤል ህዝብ የተገባው ኪዳን ነቀፋ ባይኖረው ለሁለተኛ ስፍራ ባልተፈለገለት ነበረ እነርሱን እየነቀፈ ይላቸዋልን እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ ከግብፅ አገር አወጣቸው ዘንድ እጃቸውን በያስኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም እነርሱ በኪዳን ያልጸኑምና እኔም አልቸላልኋቸው ይላል ጌታ ከዚያ ወራት በኋላ ከእስራኤል ቤት ጋር የሚገባው ኪዳን ይህ ነውና ይላል ጌታ ህጌን በልቦናቸው አኖራለሁ በልባቸው ምጽፏል እኔ አምላክ ሆናችኋለሁ እነርሱም ህዝብ ይሆኑኛል እያንዳንዱ ጎረቤቱን እያንዳንዱም ወንድሙን ጌታን ወቅ ብሎ አያስተምርም ከታናሽን ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና አመፃቸውን እምራችኋለሁና ኃጢአታቸውንም ደግሜ አላስብም። አዲስ በማለቱ ፊተኛውን አስረጅቷል አሮጌና ውራጅ የሆነውስ ሊጠፋ ቀርቧል እንሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ጌታ ሆይ በፊትሃለን ክብር ምስጋና ተጨምሮ ላንተ ይሁን ዘምረን ልሃል በጸሎት አመስግነንሃል አሁንም ደግመን ቅዱስ ስምህን እንባርካለን። ከፍ እናርግሃለን እግዚአብሔር አባት ጌታ ኢየሱስ ይህ ስለ ብዙዎች ኃጢአት የሚፈሰው የአዲስ ኪዳን ደሜ ነው እንዳለ ስለ ብዙዎች ኃጢአት ስለ እኛ የፈሰሰውን የአዲሱን ኪዳን ደም ዛሬ አስበን ስለ የተገባውን ኪዳን አስበን ልናመሰግንህ ቀን ተሰጥቶናልና በጌታ በኢየሱስ ስም እናመሰግንሃለን ክብር ሁሉ ላንተ ይሁን ጊዜያችንን እንድትባርክ መልሰህ ቃልህን እንድትባርክልን ያነበብነውን ቃል እንድትባርክ ዛሬ ስለ ደሙ ኪዳን ስናወራ በደሙ ውስጥ ያለው ኃይል ሁሉ በኪዳን ውስጥ ያለው ኃይል ሁሉ ለቅዱሳን እንዲሆን በጌታ በኢየሱስ ስም እጸልያለሁ ጌታ መንፈስ ቅዱስ አንተ እንደምታገለግለን አምናለው በኢየሱስ ስም ጊዜያችንን ባርከው ትረዳን አለ ታግዘን አለ ጌታ ሆይ አብረን አለ ክብር ሁሉ ላንተ ይሁን በኢየሱስ በጌታችን ስም አሜን ቁጭ እንላለን እግዚአብሔር ይባርካችሁ ይህንን ለመታሰቢያ የምናደርገውን የኢየሱስ ክርስቶስን የከፈለውን ዋጋ አስበን ለመታሰቢያ የሚሆነውን ይህንን ስጋና ደሙን ስንወስድ አንድ ነገር አስበን ብንወስድ እውቀት ላይ መሰረት ያደረገ መረዳት ላይ መሰረት ያደረገ የእግዚአብሔር ሐሳብ ላይ መሰረት ያደረገን ነገር አንስተን ከእግዚአብሔር ቃል ብንወስደው ሙሉ ያደርገዋል ብዬ ስላሰብኩኝ የእግዚአብሔርን ቃል አሁን ያደረግኩላችሁ ከብራውያን መጽሐፍ ላይ ስለ ኪዳን ትንሽ ነገር በመጽሐፍ ቅዱስ የተጻፉ ሀሳቦችን ከኪዳን አንጻር ትንሽ እንድናይ ነው መጽሐፍ ቅዱስ ዋና ዋና ሀሳቦች አሉት ዋና ዋና ሀሳቦችን ይናገራል ከሚናገራቸው ዋና ዋና ሀሳቦች ደግሞ አንደኛው ስለ ኪዳን ነው ስለ ስለ ከቨናንት እግዚአብሔር ለሰዎች ስለገባው ኪዳን ሰዎች ከሰው ጋር ስለሚገቡት ኪዳን መጽሐፍ ቅዱስ በጣም ትኩረት ሰጥቶ ይናገራል በዕብራውያን መጽሐፍ ላይ ስለ አዲሱ ኪዳን ሲናገር ስለ አዲሱ ኪዳን ሲናገር እንሆ ወራት ይመጣል ይላል ወራት ይመጣል ጊዜ ይመጣል ማለት ነው ጊዜ ይመጣል ቀን ይመጣል አዲስ ኪዳን የምገባበት ከእስራኤል ቤት ጋር እንደገባውት አይነት ኪዳን ሳይሆን ከአባቶቻቸው ጋር እንደገባውት አይነት ኪዳን ሳይሆን ሐሳቡ ያለው በኤርምያስ መጽሐፍ ነው ኤርሚያስ መጽሐፍ ምዕራፍ 31 ቁጥር 31 ላይ ነው የምናገኘው ኤርሚያስ 31 31 ላይ ነቢዩ ኤርሚያስ በትንቢት መንፈስ ለእስራኤልያኖች ሲናገር ይሄ ወደ ግዞት ሊሄድ ላለው ከእግዚአብሔር መንገድና ከእግዚአብሔር ሐሳብ ስቶ ላለው እስራኤላዊ ትንቢት ሲናገርለት ምን ይላል ወራት ይመጣል ዘመን ይመጣል ጊዜ ይመጣል ከአባቶቻችሁ ጋር የገባውትን አይነት ኪዳን ሳይሆን አዲስ ኪዳን የምገባበት አዲስ ኪዳን የምገባበት እነሱን ከግብፅ ምድር ሳወጣቸው እጃቸውን ይዤ ሳወጣቸው እንደነበረው አይነት ኪዳን ሳይሆን አዲስ ኪዳን የሚገባበት ዘመንና አዲስ ኪዳን የሚገባበት ወራት ይመጣል ጊዜ ይመጣል በትንቢት መንፈስ ነው የሚናገረው ኤርሚያስ እግዚአብሔር የነገረውን በኤርሚያስ 3 31 ላይ እግዚአብሔር የነገረውን መጪ ነገር እያይ በእግዚአብሔር ሐሳብ ውስጥ ያለውን ነገር እያየ ስላለፈ ስላአሮጌ ኪዳን ሳይሆን ስለሚመጣ ኪዳን ይሄ ኪዳን እንደሚገባ ኤርሚያስ ያቀዋል በምን መንገድ እንደሚገባ ግን ሙሉ መጽሐፍ ቅዱስን ወይንም የአዲስ ኪዳን ሐሳብን ስናንብ ነው እያወቅ ነውና እየተረዳ ነው የምንመጣው በኤርሚያስ ጫማ ውስጥ ሆነን በሚመጣው ጊዜ ስለሚገባው ኪዳን መረዳትን እናገኛለን ኤርሚያስ ላይ ሆነን ግን እግዚአብሔር ይህንን ኪዳን በምን መንገድ እንደሚገባውና በየት በኩል እንደሚገባው በጣም ግልጽ የሆነ ነገር አታገኙም በኋላ ላይ ግን መጽሐፍን እያነበብን ስንሄድ ያ የተባለው ኪዳን ወራት ይመጣለታል የተባለው ጊዜ ይመጣለታል የተባለው ይሄ ኪዳን ጌታ ኢየሱስ ክርስቶስ አልፎ ሊሰጥ በነበረበት ጊዜ የፋሲካውን እራት የፋሲካውን ምግብ ሲበሉ ከደንብ ቀመዛሙርቶቹ ጋር ተሳስተ ተሰብስቦ ሳለ እኛ የጌታ እራት የምንለውን እንደዚህ ያለ ጌታ ኢየሱስ ስጋውን ቆርሶ ከሰጣቸው በኋላ ደግሞ ለደሙ ምሳሌ እንዲሆን ጽዋውን አንስቶ ከሰጣቸው በኋላ በማቴዎስ ወንጌል በማርቆስ ወንጌል እና በሉቃስ ወንጌል በሶስቱም ወንጌላቶች እንደዚህ አላቸው ይሄ አላቸው ስለ ብዙዎች የሚፈስ የአዲስ ኪዳን ደሜ ነው አላቸው ኢየሱስ ጌታ ነው ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው ወራት ይመጣል አዲስ ኪዳን እግዚአብሔር የሚገባበት ብሎ የተናገረውን ኢየሱስ ክርስቶስ በገባው ኪዳን ፍጻሜ ያገኘ በኤርሚያስ በትንቢት መልክ የተነገረ በኢየሱስ ክርስቶስ መስዋዕትነት በኢየሱስ ክርስቶስ ደም ማፍሰስ ኢየሱስ ክርስቶስ በገባው ኪዳን ሙሉ ሆነ ኪዳንን ማወቅ አዲስ ላይሆንባችሁ ይችላል ስለ ኪዳን የምታነቡ ሰዎች አላችሁ ስለ ኪዳን የምታውቁ ሰዎች አላችሁ ግን የምናቅም ሰዎች ትንሽ ሪማይንድ እንዲያደርገን ምናልባት የኪዳን ሀሳብን ደግሞ በጥልቀት ያልተረዳን ሰዎች ሁሉንም አሁን አንስተን ካለን ሰዓት በጥልቀት ልንረዳው ባንችልም ለትንሽ ፈርዘር የሆነ ጥናት ለማድረግ መጽሐፍ ቅዱሳችሁ ውስጥ ገብታችሁ ኪዳን የሚባለውን ሀሳብ እንድትረዱት ሃይላይት ለመስጠት ነው ኤርሚያስ የተናገረውን ያ ወራት ይመጣል የተባለውን የእብራውያን ፀሐፊ ሲናገረው ምን አለ ፊተኛው ነቀፋ ያለበት ነው የአሮጌ የነበረው ነቀፋ ባይገኝበት ኖሮ አዲሱ ኪዳን አላስፈለገ ነበር ያ ውራጅ የሆነው ይላል ያ ነቀፋ ያለበት ሊጠፋ ተቃርቧል ይላል ስለምንናገረው ስለ ዋነኛው ነገር ስናወራ ሁለት ዋነኛ ነገር እናወራለን ብሎ አንደኛው ስለ ሊቀ ካህኑ ይናገራል የብሉይ ኪዳን ሊቀ ካህን በምድራዊ ድንኳን ያገለግል ነበረ ይሄ ግን ሊቀ ካህን እምንናገርለት በሰማያት ከፍ ያለው ሊቀ ናችን ግን በእጅ ባልተሰራችው በሰማያት ባለችው ውስጥ ድንኳን ውስጥ ያገለግላል ሊቀካህን በአመት አንድ ጊዜ ደሙን ይዞ እንደሚገባ ይሄኛው ሊቀካህን ግን አሁን አዲስ ኪዳን ስለሆነ ሁል ደም ይዞ መግባት አያስፈልገውም ሁል ጊዜ የኮርማን ደም የበግን ደም መያዝ ያስፈልገውም ለአንዴና ለመጨረሻ የራሱን ደም ይዞ የሚያምኑትን ሰዎች ሁሉ ፍጹም ለማድረግ የሚያምኑትን ሰዎች ሁሉ ኃጢአታቸውን ለማስተሰረይ የሚያምኑትን ሰዎች ሁሉ ከእግዚአብሔር ጋር ያላቸው ዘላለማዊ ህይወት የሰመረላቸው እንዲሆን ወደ ሰማይቱ ድንኳን ለአንቴና ለመጨረሻ ጊዜ ገብተዋል ይላል ኢየሱስ ያድናል ለአንቴና ለመጨረሻ ጊዜ ይሄ ደግሞ ዝምሎ በድንገት የሆነ ሳይሆን አስቀድሞ በተነበየ ወራት ይመጣል ተብሎ በተነገረው አዲስ ኪዳን እገባለሁ ተብሎ በተነገረው በዛ ኪዳን አማካኝነት የሆነ የኪዳንን ፍጻሜ ያገኘ ነው ኪዳኑ ተፈጸመ ያ ይመጣል የተባለው ወራት መጣ ኢየሱስ ክርስቶስ ስጋውን ቆርሶ ሲሰጥ ደሙን ደግሞ በካፕ ውስጥ አድርጎ ለምሳሌ ሲሰጣቸው ይሄ ስለናንተ የሚፈስ የአዲስ ኪዳን ደሜ ነው በደም የሆነ ኪዳን ወገኖቼ ከኪዳን ሁሉ በጣም ጠንካራ ኪዳን የደም ኪዳን የደም ኪዳን ከባድ ኪዳን ውስጤ በጣም እያሰበ ነበርና ዝም ብሎ የጌታን እራት ከመካፈል ባሰበ ባለፈ ስለ ኪዳን ስናስብ እግዚአብሔር አንድ ነገር ያደርጋል ብያ አንድም ሞቱን እናትን ሲሆን ሁለትም ማንኛውም አይነት በእናንተ ዘርና የዘር አረግ እናንተ ሳታቅ ውስጥ የተገባን ኪዳን እግዚአብሔር በኪዳን ይሽራዋል። ይህንን አምነን እንድንወስ የአጋንንት ኪዳን የሚሰበርበት የመጥፎ ሰዎች ኪዳን የሚሰበርበት ምክንያቱም በደም የሚደረግ ኪዳን በጣም ከባር ነው በደም ኪዳን ተደረገ ማለት በቃ ነገሩ ጸንቷል አፍራሽም የለውም ማለት ለዚህ ነው ኢየሱስ ክርስቶስ በደሙ ኪዳን ሲገባ ነግራችኋለሁ ትንሽ ነገር በደሙ ኪዳን ሲገባ ያንን ኪዳን ማንም ሊሰብሩ አይችል ማንም ለዚህ ነው በደህንነታችን ሙሉ እርግጠኝነት የሚሰማል የተገባልን ኪዳን አንድ ሰው ድንገት ተነስቶ የሚሽረው አይደለም የተገባልን ኪዳን ራሱ እግዚአብሔር እንኳን የሚሽረው አይደለም ለዚህ ነው በደህንነታችን መቶ ፐርሰንት እርግጠኛ የምንሆነው ሲያድነን ለዘላለም አድኖናል አሜን በሉ ሲያድነን ለዘላለም አድኖናል ሲያተርፈን ለዘላለም አትርፎናል ምክንያቱም የተገባው ኪዳን በበግ ደም አይደለም የተገባው ኪዳን በበሬ ደም አይደለም የተገባው ኪዳን በኢየሱስ ደም ነው የኢየሱስ ደም በኋላ ላይ የኢየሱስ ክርስቶስ ደምን ስንካፈል ይሄ ስለእናተ የሚፈሰው የአዲስ ኪዳን ደሜ ነው ሲል በደም ውስጥ ህይወት ስላለ በደም ውስጥ የሚገባው ይሄ ኪዳን የጸና ስለሚሆን የአጋንንትንና የጨለማን ኪዳን ስለሚሰብረው ነፃነታችንን እየጨመረልን እውን እያደረገልን ይሄዳል እስቲ የደም ኪዳን በሎ አንደ ቀኝ እጃችሁ የደም ኪዳን በሎ ስለ ኪዳን ትንሽ ነገር ልንገራችሁ በመጽሐፍ ቅዱስ ላይ ኪዳንን ሲያወራ ኪዳንን ሲያወራ ኪዳን ትርጉሙ በአዲስ ኪዳን በተጻፈበት የግሪክ ቋንቋና ብሉ ኪዳን በተጻፈበት የዕብራይስጥ ቋንቋ በዕብራይስጡ ብሪዝ ነው ይላል ብሪዝ ነው አዲስ ኪዳን ላይ ደግሞ ዲያቴክ ነው ይላል ብሪዝ የሚለው ሩት ወርዱ ቃሉ የተገኘበት መሰረቱ ስሩ ከቲንግ ነው ይላል መቁረጥ መክፈል ማስተሳሰር በተከፈለ ውስጥ ማለፍ ነው ይለዋል ኪዳን በሰውና በእግዚአብሔር መካከል በእግዚአብሔርና በሰው መካከል የሚገባ ትስስር ነው በደንብ ሁለት አይነት ኪዳኖችን በመጽሐፍ ቅዱስ እናያለን ትንሽ ጨመረ ካደረግን ሶስት አይነት ይውላል አንደኛው ኪዳን እግዚአብሔር ከሰዎች ጋር የገባው ኪዳን ሲሆን ሁለተኛው ኪዳን ሰዎች ከሰው ጋር የሚገቡት ነው ሶስተኛው ኪዳን ሰዎች ከራሳቸው ጋር እና ሰዎች ጉስ ከሆነ ነገር ጋር የሚገቡት ነው ለምሳሌ ሰው ከራሱ ጋር ኪዳን ሲገባ በየ መጽሐፍ ላይ ትዚላችሁ ከሆነ ከአይኔ ጋር ቃል ኪዳን ገብቻለሁ ይል ሌላ ነገር ላላይ ከአይኔ ጋር ቃል ኪዳን ገብቻለሁ ይላል በሌላ የመጽሐፍ ቅዱስ ክፍል ላይ ደግሞ ከሞት ጋር ቃል ኪዳን ገብታቸዋል ይላል ከሆነ ነገር ጋር ኪዳን አሉ። እግዚአብሔር ከሀገር ጋር እግዚአብሔር ከግለሰቦች ጋር የሚገባው ኪዳን አለ ሰዎች ደግሞ ከሰው ጋር የሚገቡት ኪዳን አለ እግዚአብሔር ከሰዎች ጋር አምስት ዋና ዋና ኪዳኖችን ገብቷል። አንዳንድ የመጽሐፍ ቅዱስ አጥኞች ኪዳኑን ወደ ሰባት ይወስዱታል እኔ አምስቱ እንገራችሁ አምስት ዋና ዋና ኪዳኖችን እግዚአብሔር ከሰዎች ጋር ገብተዋል አንደኛው እንደምታስታውሱት እግዚአብሔር ከኖህ ጋር ከኖህ ጋር ቃል ኪዳን ገብተዋል ምድርን በጥፋት ውሃ አላጠፋትም ብሎ ከኖህ ጋር ቃል ኪዳን ገብተዋል ሁለተኛው ከአብርሃም ጋር ቃል ኪዳን ገብተዋል ሶስተኛው በሙሴ በኩል ከእስራኤል ህዝብ ጋር ቃል ኪዳን ገብተዋል አራተኛው ከዳዊት ጋር ቃል ኪዳን ገብተዋል አምስተኛው አዲስ ኪዳን የምንለው በኢየሱስ ክርስቶስ ደም በኩል የተገባው አዲሱ ኪዳን እግዚአብሔር ገብተዋል አምስት ኪዳኖች ተገብተዋል ኪዳኖች ከአብርሃም ጋር የተገቡት ኪዳኖች ከኖ ጋር የተገቡ ኪዳኖች ከዳዊት ጋር የተገቡ ኪዳኖች ከእስራኤል ህዝብ ጋር የተገቡት ኪዳኖች በየዘመኑ ሄደው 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 ክላይማክሳቸው የመጨረሻ ጠጋቸው የአዲሱ ኪዳን ሆኗል ከአዲሱ ኪዳን በኋላ እግዚአብሔር ኪዳንን ከማንም ጋር አልገባም ኪዳን በመጽሐፍ ቅዱስ ላይ ከሀገር አንጻር ከተገባ ከሀገር አንጻር የተገባው ለእስራኤል ህዝብ በሙሴ በኩል ነው ህጉን በመጠበቅ ትንሽ ነገር ለመጨመር ኪዳን ሲገባ በሁለት መንገድ ይገባል አንደኛው እግዚአብሔር ብቻውን እንዲፈጽመው ሆነው አንኮንዲሽናል ሆኖ የሚገባ ኪዳን ነው ሁለተኛ የሰውየውን የኪዳን ገቢውን ስምምነት የሚፈልግ ኮንዲሽናል የሆነ ኪዳን ነው ሁለት አይነት ኪዳን አንኮንዲሽናል የሆነና ኮንዲሽናል የሆነ የሰውየውን ተሳትፎ የማይፈልግና ኪዳን ገቢውን ወይንም ሰውየውን ወይንም ሀገሩን የሚፈልግ ኪዳናል ለምንድነው ይህንን የምነግራችሁ በኋላ ላይ ሊመጣ ኪዳን በመጽሐፍ ቅዱስ ላይ ጠንካራ ነው አንዳንድ ጊዜ ቃል ይላል አንዳንድ ጊዜ ተስፋ ይላል እግዚአብሔር ኪዳን ላይ በጣም ሲሬስ በጣም ሲሬስ እግዚአብሔር አይደለም ታስቦበትና በስምምነት ለተገባ ኪዳን ሰዎች ተሳስተው እንኳን ለገቡት ኪዳን ያንን ኪዳን በእግዚአብሔር ስም ስለተገባ ያከብረዋል ትዝላችሁ ከሆነ በእያሱ መጽሐፍ ምራፍ ዘጠኝ ላይ የገባውን ሰዎች ከእያሱ ጋር በእግዚአብሔር ስም መተው ኪዳን ሲገቡ ከሩቅ ቦታ እንደመጡ አስቡ የሻገተ ነገርን የሻገተን እንጀራ ይዘው መንገደኞች መስለው እያሱን አታለውት ኪዳን በገቡ ጊዜ ኦሬዲ በእግዚአብሔር ስብ ኪዳኑ ስለተፈጸመ ኪዳኑ ማፍረስ አልተቻለ በቃ አንድ ጊዜ የተገባ ኪዳን ነው እያሱ የገባው ኪዳን ከሶስት መቶ እና ከአራት መቶ ምናምን ዓመት በኋላ በሳኦል ዘመን በሳኦል ዘመን ያ ኪዳን ሳኦል የገባውንን ሰዎች ሲገድን በእስራኤል ቀጥሎ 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 ረሃብ ሆነ ይላል በሁለተኛ ሳሙኤል ምራፋ ቁጥር አንድ ላይ በእስራኤል ቀጥሎ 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 ረሃብ ሲሆን ዳዊት እግዚአብሔርን ጠየቀ ለምን ቀጥሎ ቀጥሎ ረሃብ እየሆነ ያለው አለ እና እግዚአብሔር ምን ይለዋል ሳሁን የገባውን ሰዎች ለገደ ነው እነሱ እኮ በትክክለኛው መንገድ አይደለም ኪዳኑን የገቡት አታለውት ነው የገቡት ግን በእግዚአብሔር ስም የተገባ ኪዳን ስለሆነ ሊፈርሳል ከሶስት መቶ አመት በኋላ ምናልባት ከሶስት መቶ ምናምን ዓመት በኋላ ያን የተገባ ኪዳን እግዚአብሔር አክብሮ ያየሆናል ኪዳንን በተመለከተ የምንማራቸው ከእግዚአብሔር ሀሳብ የምንማራቸው ሁለት ነገሮች አንደኛው እግዚአብሔር ለኪዳኑ ታማኝ ነው እግዚአብሔር የገባውን ኪዳን የሚፈጽም አማኝ እኛ ደግሞ ሱ ልጆች የእሱ ልጆች ናቸው ከእሱ የምንማረው አንደኛው ነገር ለኪዳን ታማኝ መሆን የአዲስ ኪዳን ሰዎች ስለሆንን ሁለት ዋና ዋና ኪዳን ነው አይደለም የሚኖረን አንድም ከክርስቶስ ጋር የገባ ኖረው ሁለትም ደግሞ እንደ ቤተሰብ በጋብቻ ውስጥ የገባው የሚፈጸመው ኪዳን ነው ሁለት ኪዳን ነው አዲስ ኪዳን ላይ ስንመጣ ሁለት ኪዳን ነው ሌላ ኪዳን የለም እኔ ሌላ ኪዳን አለ ብዬ አላም ምናልባት እናንተ ታምኖ እንደሆነ አላ የሀገር ኪዳን አለ ብዬ አላምን ፐርሰን ኢትዮጵያ ኪዳን አላት ብዬ አላም መጽሐፍ ቅዱስ ላይ የለም አለ ካል ኪዳን ሀገር ናት አስራት የተሰጠች ምድር ናት ይባላል አረ ለአስራ 14 ይባላል አልተዋ ኢትዮጵያ የቃል ኪዳን ምድር ናት የሚል እጁን አውጥቶ ያሳይ ኢትዮጵያ የቃል ኪዳን ምድር ናት ናት ማለት ሁሉንም በእግዚአብሔር ቃል ነ ማድረግ ያለብን አይደለም ቃል ኪዳን እግዚአብሔር አዲስ ኪዳን ላይ ስንሆን አዲስ ኪዳን ላይ ሀገራዊ ኪዳን የለም ደ የተደረገ ለብዙዎች ኃጢአት የሚፈስ ኪዳን ያለው ከእስራኤል ጋር ኪዳን ነበረ ከእስራኤል ጋር እንደ ህዝብ ያንን ኪዳን በተመለከተ ሁለት ሐሳብ አለ አንደኛው ሪፕለስ ተደርገዋል በቤተ የሚል ነው ሁለተኛው እንዳለ ቀጥሏል የሚል ነው እሱ ሙግት ስላለው ተውት እሱ ከእስራኤል ጋር ኪዳን አለ መጽሐፍ ቅዱስ ሳይ ስለሆነ ያስከድናል ከኢትዮጵያ ጋር ግን ኪዳን አለ የሚል ማን የነገረን አልሰማችሁም አለ እሺ ተውት ኪዳን ሲታሰብ አዲስ ኪዳን ላይ ያለን ሰዎች ሁለት አይነት ኪዳንን ነው የምናስበው በክርስቶስ ኢየሱስ ለደህንነታችን የተገባው ኪዳንና ስናገባ ያለ ኪዳን በሚልካስ መጽሐፍ 2:14 ላይ እንደሚናገር ሚስት ባልንጀራህና የቃል ኪዳን ሚስት ሆና ሳለ የልጅነት ሚስትን አታላሃታል እግዚአብሔር ባንተና በቃል ኪዳን ሚስት መካከል ምስክር ነው ይላል እግዚአብሔር የቃል ኪዳን የሚለው ጋብቻን ነው እግዚአብሔር ቃል ኪዳን የሚለው አዲስ ኪዳን ላለን ሰዎች በክርስቶስ ኢየሱስ የተገባው ነው ሀገራዊ ኪዳን በአዲስ ኪዳን የለም ያው ባክግራውንዳችን ከእንትን የመጣ ምናምን ስለሆነ ቻገር ብዙ ነገር እኮ ነው ከብዙ ነገር ጋር ተያይዞ ኪዳንን ስናነሳ ግን የጋብቻ ኪዳንንና በክርስቶስ ኢየሱስ የተገባንን ኪዳን ዋነኛ ኪዳናችን ኪዳናችንን ስናስብ ሁለት ነገር ሲሬስ ነው አንድም በክርስቶስ ያገኘነውን ኪዳን ማንም ሊሰብረው አይችልም ሁለትም በትዳር በጋብቻ ውስጥ የተሳሰርንበትንም ኪዳን ማንም ሊሰብረው አይችልም ሁለት የማይሰበሩ ኪዳኖች በክርስቶስ ያለን ግንኙነት እንደገና በጋብቻ ውስጥ ያለን ግንኙነት ለዚህ ነው መፋታትን እጠላለው የሚለው መጽሐፍ ቅዱስ ኪዳኑ ሲሬስ ነው ማለት ነው ዝምሎ ልቅቅ ዝምሎ ፍትት የሚደረግ ነገር አይደለም ማለት ነው ለኪዳኑ መሰበር ለኪዳኑ መፍረስ ከጋብቻ አንፃር ብዙ ምክንያት ሊኖረው ይችላል እሱ ውስጣዊ ነው ጀጅ የሚደረግ ነገር አይደለም ባለቤቶቹ የሚያውቁት ነው ግን በእግዚአብሔር ቃል ላይ በአዲስ ኪዳን እንዳለ ሰዎች አዲስ ኪዳን ላይ እንደምንኑ ሰዎች በክርስቶስ ኢየሱስ የተገባልን ኪዳንና እና በጋብቻ የተገባው ኪዳን አይፈርስም አይፈርስም ቋሚ ነው ቋሚ ነው ያላገባችሁ ሰዎች ትላንትና ሁለት ሁለት ሰርግ እና ለእነሱ እየነገርኳቸው ነበረ ስለ ኪዳን ስናወራ ኪዳን የማይፈርስ ከጋብቻ አንፃር አንጻር እስከ ሞት ድረስ የሚቆይ የማይለወጥ ግን ለሚለወጥ ሰው የሚደረግ ነው ለሚለወጥ ሰው የሚደረግ ጋብቻ ትምህርት ሌላ ቀን አሁን የጌታ ስጋና ደም ስንወስድ ኪዳኑን ስናስብ ኪዳኑን ስናስብ የተገባልን ኪዳን እግዚአብሔር ኪዳን ሲገባ ምን ያደርግ ነበረ የሁለት ሰዎች ኪዳን ላሳያችሁና ይህንን ስርዓት እንፈጽማል አንደኛው ኪዳን ቅድም ደረጀ እያነሳው ነበር ዘፍጥረት 15 እግዚአብሔር ከአብርሃም ጋር የገባው ኪዳን እችን አብርሃም ዘፍጥረት 14 ላይ ለወንድሙ ልጅ ለሎጥ ተዋክቶ መጥቶ ነገስታቶቹን ድል አድርጎ በመጣ ጊዜ በራይ እግዚአብሔር ተናገረው አብርሃም አትፍራ እኔ ለአንተ ጋሻ አትፍራ እኔ ላንተ ጋሻ ዋጋህም በእኔ ዘንድ ታላቅ ነው አዲሱ መደበኛ ትርጉም ላይ ታላቁ ዋጋ እኔ ውራሴ ነኝ አለ ታላቁ ዋጋ ውራሴ እኔ አትፍራ ማለት ምናልባት የፈራው ከጦርነት ከዚህ ከዚህ ነገር በኋላ ስለሚል ዘፍጥረት 14 ላይ ጦርነት ስለነበረ ከጦርነት እግዚአብሔር ድል ሰቶት አሸንፎ ሲመጣ ምናልባት ያሸነፋቸው ሰዎች እንደገና ተደራጅተው ይወጉኛል ብሎ አስቦ ፈርቶ ሊሆን ይችላል ምናልባት ያለ ነገር አስፈርሶት እወረሳለው የሚል ነገር አስፈርቶት ይሆናል መጣና እግዚአብሔር እንዳትፈራ እኔ ጋሻ እግዚአብሔር ወ ምን ትሰጠኛለ ያለ ፍሬ እየሄድኩኝ ነው የቤቴ ሰው ሄ ዘርኮ ሊወርሰኝ ነው እግዚአብሔር እንደዚ አይወርስህም ከጉልበቴ ነው የሚወጣው እሱ አይወርስህም የሚወርስህ ከጉልበት የሚወጡ አንተ እኔ እንድትወርስ ጠርቼ ለፍጥረት 12 ላይ እንዲወርስ ነው እንድትወርስ ጠርቼ አላስወርስ አንተ የተጠራኸው ለመውረስ ነው ለመወረስ አይደለም እኛ የተጠራ ነው እንድንወረስ አይደለም የተጠራ ነው ለመውረስ ነው የተጠራ ለመውረስ ምንም የለኝም ማለት ናውጣል ብዙ ጊዜ ተሰብኳል ነገር ከጓዳው ውስጥ አወጣውና ሰማይን ተመልከተ ሰማይ ናይ ዘርህን እንደዚህ ኮኮባ በዘዋል ወደ ምድር አሸዋን አሳየው ዘርህን እንደ ምድር እንደ ሰማይ ኮኮብና እንደ ምድር አሸዋ አበዘዋል ከዛ እንደዚህ ላል መጽሐፍ ቅዱስ አብርሃምም በእግዚአብሔር አመነ ኢየሱስ ጌታ ነው። አመነ በጣም ይገርማል አመነ አብርሃም በእግዚአብሔር አመነ አንድ ልጅ የሌለው ከመንካን ጋር የሚኖረው አብርሃም የሰማይን ኮኮብና የምድርን አሸዋ ሲያሳየው በእግዚአብሔር አመነ ያንን እምነት ደግሞ እግዚአብሔር ጽድቅ አድርጎ ቆጠረለት በቃ እግዚአብሔር ተቀበለው ጽድቅ አድርጎ ከተቆጠረለት በኋላ አመነ እ ዋናው ፖይንት የዚህ ጋር ስላለችን ስሙ አሁን እናንተን ጠራችሁና ምንም የሌላችሁን እንደዚህ ነው ማበዛችሁ አላችሁ አመናችሁት እምነታችሁን ጽድቅ አድርጎ እግዚአብሔር ቆጠረው የአብርሃምን እምነት እግዚአብሔር ጽድቅ አድርጎ ቆጠረው ከዛ ቁጥር ስድስት ላይ ዘፍጥረት አስራአምስት ስድስት ላይ እግዚአብሔር እንደዚህ ያለው እችን ምድር እንድሰጥህ ከከላዳውያን ኡር ያወጣው እኔ እግዚአብሔር ነኝ አሌሉያ እችን ምድር እንድሰጥህ ከከላዳውያን ኡር ከአባት ቤት ከቤተሰቦችና ከዘመዶች የተለይተ ውጣ ብዬ እችን ምድር እንድሰጥህ ያወጣው የጠራው እኔ እግዚአብሔር ነኛል በዛ አብርሃም እንዲህ አለ መጽሐፍ ቅዱሱን አንብቡት እግዚአብሔር ሆ እችን ምድር እንድወርስ በምን አውቃለሁ መጀመሪያ ላይ ጠራውና ዘር እንዲበዛል አለው አሜን አለ ዘርህ ይበዛል ሲባል አሜን አለ ምድሩን ሰጣለሁ ሲለው በምን አውቃለዋል መካነህ ግን ብዙ ትውልድ የኖረልሃል ሲባል የብዙ አዛብ አባት ትሆናለ ሲባል አሜን ብሎ እምነቱ ጽድቅ ሆኖ ተቆጥሮለት ይሆናል እግዚአብሔር ያደርገዋል ብሎ በእግዚአብሔር ፊት እምነቱን አሳይቶ እግዚአብሔር እኔ እኮ ከከላዳውያን ውር አዎት ከሚመለክበት ምድር እችን ምድር ልሰጥህ ያወጣው እኔ እግዚአብሔር ነኝ ሲለው አሁንም አሜን ነው ማለት ያለበት አይደል መሆን ያለበት አሜን እኮ ነው ማለት ያለበት አዎ ነው ማለት ያለበት ትችላለ ነው ማለት ያለበት የአብርሃም መልሱ ምንድን ነው በምን አውቃለሁ እችን ምድር እንደምትሰጠኝ በምን አውቃለሁ ኪዳንም የሚያስፈልገው እዚህ ጋር ለዘር ሲሆን ለትውልድ ሲሆን አመነው ለስፍራና ለቦታ ሲሆን ሀገር እሰጣሃለሁ ሲለው ግን ተጠራጠሩ ምክንያት ይኖረዋል አለ አብርሃም ምናልባት እሰጣሃለሁ የተባለው ምድር ላይ ትልልቅ ጃይንት ጃይንት ጃንት የሆኑ ህዝቦች ያሉበት የተደራጀ ጦር ያለበት የተደራጀ ስርዓት ያለበት ህዝብ ያለበት ቦታ ላይ ይሄንን ሊሰጥህ ከዛ ምድር ያወጣሁ እኔ ነ ሲል እሺ በምንድን ነው ማቀዋል በምን አውቃለሁ እግዚአብሔር እግዚአብሔር ሊሟገተው አልፈለገም የሶስት ዓመት ጊደር የሶስት ዓመት ፍየልና የሶስት ዓመት በግ አምጣልኝ እርግብና ዋኖስ ጨምረ አምጣል የሶስት ዓመት የሶስት ዓመት የሶስት ዓመት እግዚአብሔር በጣም ይገርማም የአራት ዓመቱ ሱ የስድስት ዓመቱ ሱ ለኪዳን የሚያስፈልገው ግን የሶስት ዓመት ፍየል የሶስት ዓመት ጊደር የሶስት ዓመት በግ እርግብና ዋኖስ አድርገ አምጣልኛል ዘርህ ይበዛል ሲባል አሜን ብሎ ምድር እሰጣለሁ ሲለው ግን በምንድን ነው ማረጋገጫ ፈልጋል በሌላ አባባል አይመስልኝ እኔ ብቸኛ ነኝ እኔ አንድ ቤተሰብ ነኝ ከሚስቴ ጋር የምኖር ነኝ ምጻተኛ ነኝ የዚህ ሀገር ሰው አይደለውም እዚህ ምድር ላይ ተወልደው ያደጉ ብዙ ህዝቦች ናቸው ያሉት በምንድን ነው ማቀው ይሄንን ምድር እንደምሰጠኝ ይዘን አለው ይዞ ከመጣ በኋላ መጽሐፉን እናንተ አንብቡት ለሁለት ክፈላቸዋል ፍየሉን ለሁለት ክፈለው በጉን ለሁለት ክፈለው ሰንጥቀው ማለት ነው እያረድግ ሰንጥቀው ለሁለት ክፈለው በጉንም ፍየሉንም ጊደሩንም ለሁለት ለሁለት ክፈለውና እርግቡና ዋኖሱን ተዋዋል ይሄንን ሲለው ለአብርሃም አብርሃም እግዚአብሔር ምን ማለት እንደሆነ ያውቅ ይሄ እንስሳ ለሁለት ተሰንጥቆ በተሰነጠቀው እንስሳ መሃል እጅ ለጅ ሁለት ቃል ኪዳን ገቢዎች ትርጉሙ ግልጽ ነው በጥንቱ ዓለም ሰዎች ቃል ኪዳን ሲገቡ ቃል ኪዳን ከሚገቡበት ነገር አንደኛው እንስሳውን ለሁለት ይሰነጥቁትና በተሰነጠቀው እንስሳ ደሙ በፈሰሰው እንስሳ መካከል እጅ ለእጅ ተያይዘው በዛ በተሰነጠቀው እንስሳ ውስጥ ያልፏል ምን እያሉ ነው የገባውትን ቃል ኪዳን ባልፈጽመው ይሄ እንስሳ እንደዚህ እንደተሰነጠቀ እኔንም ይሰንጥቀኝ ማለት ነው ኪዳን ነው እጅ ለጅ ተያይዘው እግዚአብሔር አምጣ አሁን እምነት አይደለም የሚያስፈልገው አሁን የሚያስፈልገው ኪዳን ልካ ከእምነት ኪዳን ይበልጣል ኪዳን ፓወርፉል ኪዳኑ ሲገባ ደም ከሰነጠቀው በኋላ አሞሮች መጡ አሞሮቹን አባደራቸው ይላል በኋላ ላይ ፀሐይ ሊገባ ሲል በአብርሃም ላይ ከባድ እንቅልፍና ከባድ ጨለማ መጣበት ይልና እግዚአብሔር በእሳትና በነባልባል ውስጥ ሆኖ በዛ በተሰነጠቀው ነገር ውስጥ አለፈ እና ከኤፍራት ውስጥ ወንዝ ጀምሮ እስከ ግብፅ ድረስ ይህንን ምድር ለአንተና ለዘረ ሰጠቻ ሉ ብሎ ቃል ከአብርሃም እምነት በላይ የሆነውን ነገር እግዚአብሔር በኪዳን ነው በኪዳን አስራ ሰባተኛው ምዕራፍ ላይ መጣና የዘጠና ዘጠኝ ዓመት ሽማግሌ በሆነ ጊዜ እግዚአብሔር ተገልጦለት እንደዚህ ያለው ራው እኔ ኤልሻዳይ ነኝ በፊት የተመላለስ ፍጹሙን ቃል ኪዳኔን ከአንተ ጋርና ከዘር ጋር እገባለው ቃል ኪዳን በዘ ፍጥረት አስራ አምስት ላይ እንስሳው ተሰንጥቆ ደሙ ፈሶ እኔ በዛ ልፍ ያለው አሁን ደግሞ ያንተ ደም ነው የሚፈሰው ኪዳን ሲገባ ደም ይፈሳል የአብርሃም ደም ሲፈስ በምን መኩል ደሙ ፈሰሰ አንተና በቤት ያለ ወንድ ሁሉ በገንዘብ የገዛው ባሪያ ሁሉ ይገረዛሉ ግርዘት የደም መፍሰስ ነው ሸለፈቱን ማንሳት ብቻ ሳይሆን በግርዘት ጊዜ የሚፈስ ደማል እግዚአብሔር ለምን ደም እንደሚፈልግ አላቅም ደም ግን በጣም ከባድ ነው በደም የተገባ ነገር በጣም ሲሪስ ነው ግርዘት እስካለ ድረስ ሸለፈቱ ሲቆረጥ ደም መፍሰሱ አይቀርም ፈሳል ደም የቃል ኪዳኑ ምልክት ነው አሁን በቤት ያለው ሁሉ አስራ አምስት ላይ በእንስሳው ደም በኩል እግዚአብሔር ቃል ኪዳን ገባ አስራ ሰባት ላይ ሲመጣ አብርሃም እና በአብርሃም ቤት ውስጥ ያሉ ሰዎች ሁሉ ደማቸው ፈውስ አሁን ተጽፎ ስለመጣ ስላነበም ነው ኖርማል ነው በቃ አመራችን ኦሬዲ ግን ለመጀመሪያ ጊዜ ስርዓቱ ለተሰጠው ሰው ደሙ ሲፈስ ሊያስደረግት አይችልም ለምንድን ነው ተደርጎ ያቅማ ከዚህ በፊት ደሙ ሲፈስ በዛ በአብርሃም መገረዝ ውስጥ በፈሰሰው ደም ውስጥ ኪዳኔን አድርጋለ ይሄ ኪዳን አድጎ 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 መቶ ኢየሱስ ክርስቶስ ጋር ደረሰ ብዙ ሰዓቱን እንዳሉ ውስጥ አንድ ነገር ብቻ ልበልና አልጨርስ እግዚአብሔር ኪዳን ሲገባ ደሙ ይፈሳል ይህንን አጋንንት ኮፒ ያደረጋል በነገራችን በአጋንንት ቤት ውስጥ በአምልኮት በጨለማ አምልኮት ውስጥ ደም የሚያፈሱ ሰዎች መስዋዕት የሚያረጉ ብዙ መስዋዕት ይደረጋል አንዳንድ በጣም በሆነ ነገር ጥሰው የወጡ የሆነ ሰክሰስ ያገኙ ሰዎች ማለት ከላብ ውጭ በሆነ ከእውቀት ውጭ በሆነ ከጥረት ውጭ በሆነ የሚሰውት ነገር አላቸው። መሰዋት ማለት የደም መፍሰስ ነው እና አጋንንቱ ያንን ደም ይቀበላቸው ቀደም ትላንት ከትላንት ወዲያ ግንቦት አንድ እየተከበረ ነው አደለ ለምንድን ነው በየሰፈር ውስጥ እንትን የሚደረገው? ነው ም እንትኑ ከላይ ያለው መልኩ ሃይማኖታዊ ነው ወደ ውስጥ ገቡ ግን ሌላ ሌላነውራይጣን ለምንድ ነው የሰው መስዋዕት እንዲቀርብ የሚፈልገው በጥንቱ ሩቅ ምስራቅና እስራኤል ውስጥ ካሙሽ ሞሎክ የሚባሉት አማልክቶች የሰው መስዋዕት ነው የሚቀበሉት ስጋውን አይደለም ሚፈልጉት በዋነኛነት የሚፈልገው የሚፈሰውን ደም ነው እና በደም ኪዳናቸውን ያድሳል በደም ኪዳን ያደርጋል ይህ ምድር ደግሞ በጣም ደም የጠገበነው ብዙ ደም የፈሰሰበት ነው። እና ብዙ ደም ሲፈስ የደሙ መፍሰስ ከአምልኮት ጋር የተያያዘ ነው እኛ አንድ ነገር እናውቃለ የኢየሱስ ክርስቶስ ደም የኢየሱስ ክርስቶስ የቃል ኪዳን ደም ሌሎችን ቃል ኪዳኖችን የመስመር ኃይል አለው ሲያሜድ በሎ ኃይል አለው በቤተሰብ ውስጥ እናንተ በማታቁት ከናንተ ወደ ላይ ባለ ዘር ውስጥ የፈሰሰ እና በደም የተደረገ ኪዳን አንዳንድ አፌክት ያደርጋል ኪዳን የቱ ጋር ተገብቶ የቱ ጋር እንደሚፈጸም በእግዚአብሔርም ቃል በዚህ ደግሞ በጨለማውም ስርዓት ውስጥ በጣም ነው የሚያስደንቀው አንድ ነገር ልንገራችሁ ዳዊትና ዮናታን ኪዳን ገቡ በዘ ፍጥረት በአንደኛ ሳሜል ምዕራፍ 18 ላይ ዳዊት ጎልያድን ገልድሎት ከመጣ በኋላ ለሳኦል ንግግሩን አድርጎ ሲፈጽም ዮናታን ወደደው ይላል እና የዮናታን ነፍስ ከዳዊት ነፍስ ጋር ተሳሰረች ይላል ከዛ ቃል ኪዳን ገባለት ቃል ኪዳን ገባለት ቃል ኪዳኑን ሲገባለት ዮናታን ካባውን አውልቆ ሰጡ ኪዳን ውስጥ ድሮ እንደዚህ ነው የሚያርጉት ኪዳን ሲገቡ ያለኝ ነገር ሁሉ ያንተ ነው ይልና ካባውን አውጥቶ ይሰጡ ከዛ ጦሩን የሚታጠቅበት ሰይፉን የሚታጠቅበትን ቀበቶን አውጥቶ ይሰጡ ሰይፉን ወይንም ጦሩን አውጥቶ ይሰጡ ልብሱን ይሰጠዋል መሳሪያውን ይሰጠዋል ቀበቶን ይሰጠዋል ኪዳን መለዋወጫ ነው እናንተ ያላችሁን ነገር መስጠት ነው ይሄን እንደ ጥላ በኪዳን ውስጥ የሚደረገው ነገር እንደ ጥላ ክርስቶስ በገባልን ኪዳን ውስጥ ስታዩ በክርስቶስ ኪዳን ውስጥ ይሄ ስለእናንተ የሚፈሰው የአዲስ ኪዳን ደሜ ነው ሲል በዛ በፈሰሰው ደም ውስጥ እኮ የተቀበልነው ነገር አለ በኪዳን ውስጥ የተቀበል ልክ ዮናታን ለዳዊት ከአባውን ወይንም ልብሱን አውልቆ እንደሰጠው ክርስቶስ ኢየሱስን በማመን እሱን የህይወት አዳኝና ጌታ አድርጎ በተገባው ኪዳን ውስጥ ክርስቶስን ልበሱ ተብሎ ስለተጻፈ ጸጋውን ኃይሉን ብርታቱን ሰጦናል እንደገና ሰይፉን አውጥቶ ሲሰጠው እግዚአብሔር የልጅነት ስልጣንን አጋንንትን ድልም መሳሪያ መዋጊያ ነው አጋንንትን ድል የምናደርግበትን በዲያብሎስ ላይ ያለን ስልጣንን ለእኛ ሰጥቶናል ቀበቶን ሲሰጠው መታጠቂያውን ሲሰጠው መታጠቂያ የብርታትን ምልክት ነው መታጠቂያ የሰይፉ የሚያዣ ነው ያንን አውጥቶ ሲሰጠው የኔ የሆነው ነገር ሁሉ ያንተ ነው በአንደኛ ሳሙኤል 18 ላይ በአንደኛ ሳሙኤል ሀያ ላይ እና በአንደኛ ሳሙኤል 23 ላይ ዮናታን ከዳዊት ጋር ሶስት ጊዜ ቃል ኪዳን ሶስት ጊዜ በኋላ ላይ ዮናታን ከሞተ በኋላ ብዙ ዘመን ካለፈ በኋላ አንድ ቀን በሁለተኛ ሳሙኤል ምዕራፍ ዘጠኝ ላይ ዳዊት ተነሳን እንደዚህ አለ የእግዚአብሔርን ቸርነት አደርግለት ዘንድ ስለ ዮናታን ከሳውል ቤት የቀረሰው የለም ሞይ ብሎ ጠየቀ ኪዳን መቼ የሚገባ የሆነ ቀግን መታሰብ አለው የሆነ ቀን መታሰብ ያለው የሆነ ዘመን ላይ ዮናታንና ዳዊት ኪዳኑ ከገቡ ቆይተዋል ለሜፊፎስቴ መታሰቢያ ሲደረግለት አንደኛ ሜፊፎስቴ ጭራሽ አልተወለደም በደንብ ስሙኛ ዋና ሀሳብ ይሄ ነው በዳዊትና በዮናታን መካከል የተደረገው ያ ኪዳን ከረጅም ዘመን በኋላ ተፈጻሚነትን እንዳገኘ በእግዚአብሔር ዓለም ውስጥ እንደዚህ እንደሆነ በአጋንንት ዓለም ውስጥም ኪዳን መቼ እንደተገባ አታቁም እናንተ ሳትወለዱ የእናንተ አባት ሳይመጣ የእናንተ አያት ሳይመጣ እዛ ጋር የተገባ ኪዳን ዘመን ጠብቆ ይመጣና ይፈጸማል ምክንያቱም አጋንንት የራሱ ነገር የለውም አጋንንት ሁልጊዜ የሚያደርገው የእግዚአብሔርን ነገር ኮፒ ማድረግ ነው እግዚአብሔር ለአብርሃም የተናገረው ያ ኪዳን ከአራት መቶ ዓመት በኋላ ይፈጸማል ብሎ ከአራት መቶ ዓመት በኋላ እንደተፈጸመ ኪዳን የቱንም ያህል ቆ መፈጸሙ አይቀርም በእግዚአብሔር የተገባ ኪዳን በአጋንንት የተገባ ኪዳን አጋንት የሆነ ቦታ ላይ ከኛ ዘር ጋር ወደዛ ሄዶ የገባውን ኪዳን የሆነ ቀን ላይ አስቦ ይነሳል ዛሬ ስንጸልይ እናንተ በሌላችሁበት ዘመን የተገቡ ማናቸውም የጨለማ ኪዳኖች በኢየሱስ ደም ይሻበራሉ አሜን በሉ ይሻበራሉ ቺ ምድር ኪዳን ሲገቡባት እኛ አልነበር የአካንንት መስዋዕት ሲደረግባት እኛ አልነበርንም የደም መስዋዕት ሲደረግንባት እኛ አልነበርንም እኛ ባልነበርንበት ዘመን የተገባ የአጋንት ኪዳል እኛ በነበርንበት ዘመን እየመጣ ፌክት ያደርጋል በናዝሬቱ ጌታ በኢየሱስ ደም የተሰበረ ይሆን አሜን በሉ ይሰበር ከምድሪቷ ላይ ይሰበር ከቤታችሁ ላይ ይሰበር ቃን ጠብቆ ይመጣል ልክ ዮናታንና ዳዊት እንዳደረጉት ዮናታንና ዳዊት በሚፎስቴ በሌለበት ዘመን ኪዳን ገብቶ ሰውየው በሌለበት ለመልካም እንደታሰበ በጨለማም ማለም እንደዛ ነው የሚሆነው ወደ ዮናታን ልመልሳችሁ ዳዊት ብድግ አለና ኪዳኑን አስታወሰ ዮናታን እንደዚህ ብሎታል ለቤቴ ቸርነት አድርግ ብሎታል አንደኛ ሳሜል መራፋያ ላይ በቃ እና በነገስ ጊዜ ለቤቴ ቸርነት አድርግልኝ ብሎታል እና አለና የሆነ ዘመን ላይ የእግዚአብሔርን ቸርነት አደርግለት ዘንድ ከሳውል ቤት የቀራ ሰው የለሙ አለ ሲባ የሚባል አገልጋይ ነበረ የሳውል ቤት አገልጋይ ጠራው ሲባ ከሳውል ቤት የተረፈ የለም ሲባ የሚያውቀው ነገር የለም በዳይት ልብ ውስጥ ግን ኪዳናል አንድ መሚፎስቴ የሚባል ታሪኩን ታቃላችሁ ሽባ የሆነ ሎዶባር በሚባል በሚኪያስ ቤት ውስጥ አለ አለ አስመጣው ተባለ ማክራዲያስ ወገኖቼ ዳዊት ኪዳኑን አስቦ ኪዳኑን አስቦ መሚፎስቴን ካሰበ አባቶች ሲጸልዩ እዚህ አላረለ አይደለ የአብርሃም አምላክ ይላሉ የይስሐቅ አምላክ ይላሉ የያዕቆብ አምላክ ይላሉ የአባቶቻችን አምላክ ይላሉ እግዚአብሔር ከአብርሃም ጋር የገባውን ኪዳን ዘፃ ላይ እግዚአብሔር ከአብርሃም ከይስሐቅና ከያዕቆብ ጋር የገባውን ኪዳን አሰበ ሲል ያ ኪዳን ከተገባ አራት መቶ ዓመት አልፎታል የፈለገ አራት መቶ ዓመት ቢያልፍ እግዚአብሔር ለኪዳኑ ታማኝ ስለሆነ የገባውን ኪዳን ይፈጽመዋል ፈጽመዋል እነሆ ወራት ይመጣል ከእስራኤል ቤት ጋር አዲስ ኪዳን የምገባበት ከእስራኤል ከግብፅ ምድር ቀኝ እጃቸውን እዤ እንዳወጣውበት ሳይሆን አዲስ ነው እንዳለ አስቦ በዘመኑ እንደፈጸመው ዛሬም ኪዳኑን የሚጠብቅ አምላክ ወገኖች እግዚአብሔር ኪዳኑን አይረሳል እግዚአብሔር ኪዳኑን ይፈጽማል እግዚአብሔር ያለውን ያደርጋል ሜሚፎስታ የሚባል ሰው አለ ተባለ ሽባ ነው ግን ሎዶ ሎዶባር ነው ያለው ተጥሎና ወድቆ ነው ያለው ተባለለት ይምጣ ተባል ንጉስ ይፈልጋል ተብሎ መጣ ወገኖች እየተንቀጠቀጠ ነው መጡ እየተንቀጠቀጠ አንድ ነገር ይታወቃል አንድ መንግስት አልፎ አንድ መንግስት ሲመጣ ቀድሞ የነበረውን የንጉስ ዘር መጨረስ የታወቀ ነው መግደል የታወቀ ነው በነገስታቱ በፖለቲክሱ ምናም ይታወቃል በኛ ሀገርም ይታወቃል የሀፄ አይለስላሴ መንግስት ሲያልፍ ድርግ ሲመጣ የነበራችሁ ሰዎችና በታሪክ የሰማችሁ አብዛኛው የለም ትውልድ አልፏል አዳዲስም እሽ እሺ እኛ እንንግራችሁ የነበርን ስሙ አፄ ኃይለስላሴ ስላሴ ስልሳ ሚኒስትሮች ነበሯቸው ስልሳውን ሚኒስትሮቻቸው ደርግ ነው የገደላቸው የታወቀ ነው አንዱ መንግስት አልፎ አንደኛው መንግስት ሲመጣ በቃ ይታወቃል ደርግ አብዛኛው ነው። አብዛኛውን ከዛ መንግስት ስስር የነበራቸው ሰዎች ገደላቸው ወደ ስደት ወሰዳቸው በኋላ ላይ ደግሞ የኢህአዴግ መንግስት ኢትዮጵያን ከተቆጣጠረ በኋላ የደርግ የነበሩትን ወይ ገደላቸው ወይ እስር ቤት ውስጥ በኋላ ላይ ደግሞ መንግስት ሲመጣ ያ እንደ አይነት ፓተር ሁሌ ይቀጥላል የሳውል መንግስት አልፎ የዳዊት መንግስት ሲመጣ መሚፎስቴ ትፈለጋለ ሲባል መሚፎስቴ ተንቀጠቀጠ ፈራ አትፍራ አለው አትፍራ ቸርነት አደርግልሃለዋል አትፍራ አንተ ባልነበርክበት ዘመን ከአባት ጋር የተገባ ኪዳን አለ አንተ ባልነበርክበት ዘመን እኔና አባትህ የተሳሰር ነው መተሳሰር አለ የተገባባነው ቃል አለ ያንን ቃል ኪዳን ቸርነቱን አሁን አደርግልሃለ አለ ደነገጠ ከዛ እንደዚህ ያለ ፎስቴ የሞተ ውሻው ደም መስል ወደ እኔ እንዴት ውሻ አይደለም ያለ ወገኖች ውሻ ቁቁም ነው ውሻ ይጠቅማል ውሻ ቤት ይጠብቅላቸዋል ውሻ ታማኝ ነው ውሻ ከሞተ ምንም አይሰራም ከሰውነት ተራ ራሱን አውርዶ ታች አድርጎ እኔን ውሻውን ቢል ያምራል መጽሐፍ ቅዱስ እንደዛ ይላል ልጄን ፈውስ ብላ ስትጮህ የልጆችን እንጀራ ይዞ ለውሾች መስጠት የተገባ አይደለም ለ አትሊስት ይሄ ከውሻን ባነሰ የሞተ ውሻ የሞተ ውሻ ወደምመስል ወደ እኔ እንዴት አያ ሁለት ነገር አርግላል የኪዳን ኃይል ይሄ ነው ሁለት ነገር አንደኛ የአባትህን ምድር መልስ ሁለተኛ ሁልጊዜ ከገበታ አይገባና እንደ ንጉስ ልጅ ትቆጠራ ኪዳን ይሄ ነው ወገኖቼ በክርስቶስም እንደዛ ነው ሽባው ሰውዬ ኃጢአት ሽባ ያረገንን እኛ ወት ሽባ ያረገን እኛ ውድቀት ሽባ ያረገን እኛ ተጥለን የነበርን እኛ ወድቀን የነበርን እኛ ርቀን የነበርን እኛ ከመንግስቱ የራቅን ከተስፋው የራቅን ከደሙ የራቅን ከምረቱ የራቅን እኛ ኢየሱስ ክርስቶስ በገባው አዲስ ኪዳን በአዲሱ ኪዳን ከተጣልንበት ተነሰን ከሎዶባራችን መተን ምድራችን ሊመለስ የአባትን ምድር መልስ ላለው ማለት ምን ማለት መሰላችሁ ዲሮ አባቱ በነበረ ጊዜ ርስት ያለው ነው ወገኖቼ እኛ ኮ አዳም ሳይጥለን በፊት እግዚአብሔር ርስታችን የነበርን አዳም የሚባለው ጥሎ ኮ ነው ከርስታችን ያወጣው አሁን ግን በኢየሱስ ክርስቶስ የደም ኪዳን ዳግመኛ ለማይጠፋ እድፋት ለሌለበት ለዘላለም ለሚኖር ርስት እንደ ምረቱ ብዛት ዳግመኛ ወልዶናል ርስታችን ተመልሷል ርስታችን ተመልሷል እግዚአብሔር ርስታችን ነው እንደዛ ነው የሚለው አንደኛ ጴጥሮስ ምዕራፍ አንድ ላይ ሲናገር ለማይጠፋ ርስት እድፈት ለሌለበት እንደ ምህረቱ ብዛት ዳግመኛ የወለደን ደሙ ይህን ነው ያደረገው ደሙ ባለ ርስት ደሙ የንጉሥ ልጅ አደረገን ሁልጊዜ ከገበታዊ ትበላለ ሁልጊዜ ትበላል ከዚህ በኋላ በቃ ቀርቷለ ያዘመናለሁ ኪዳን ያነሳል ኪዳን ስፍራ ይሸጣል ኪዳን ከእግዚአብሔር ጋር ያደርጋል በዳዊትና በዮናታን መካከል የተገባ ያ ኪዳን ይህንን ካደረገ በክርስቶስ የተገባው ኪዳን የተሻለው ኪዳን የበለጠው ኪዳን እንደዚህ ያለ በዚህ ነው የምጨርሰው እንደዚህ ያለ ወላት ይመጣል አዲስ ኪዳን የምገባበት ከአባቶቻቸው ጋር የገባት አይነት ኪዳን አይደለም አሁን የምገባው ኪዳን አለ ይህን ኪዳን ስገባ አንደኛ ህገን በልቦናቸው ላይ ይጽፈዋለዋል ከአባቶቻቸው ጋር ኪዳን ስገባ በጽላት ላይ ነበር የተጻፈው ውጫዊ ነበረ አሁን ግን በውስጡ ናል ኪዳኑ ምን አደረገ መሰላችሁ በክርስቶስ ኢየሱስ የተገኘው ኪዳን ህጉን በልቦናችንና በአእምሯችን ላይ ጻፈው ሁለተኛ ከዚህ በኋላ ማንም ሰው እግዚአብሔርን ወቅ ብሎ አያስተምርም ለእያንዳንዱ የታወቅ አዲሱ ኪዳን እግዚአብሔርን የቅርብ አረገለን እግዚአብሔር የሚታወቅ ሆነለን ወገኖች በኪዳን እግዚአብሔር ቀረበን በቃ በሁሉ የታወቅ ሆን በልቦናቸው ጽፋለሁ ደግሞ ሶስተኛ ኃጢአታቸውን ከእንግዲህ ወዲህ አላስቡ ኪዳን የኢየሱስ ክርስቶስ ደም የኃጢአታችን ስሬት ሲሆንልን ህጉን በልባችን ሲጽፍ እግዚአብሔርን ማወቅ ሲሰጥን እግዚአብሔርን ወቅ ብሎ ማንም አያስተምርማት መካከለኛ ከዚህ በኋላ ላያስፈልገን መካከለኛ ከዚህ በኋላ በእኛና በእግዚአብሔር መካከል ላይገባ ከታናሹ ጀምሮ እስከ ታላቁ ድረስ የታወቅ ሆናል ኃጢአታችሁ ማለስ ራያን ዘጠኝ ላይ እንደዚህ የፍየሎችና የበጎች ደም ይህ በመርጨት የተደረገው ደም ሲሚያደርግ ከሆናል ኃጢአትን የሚከናው ከሆናል በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም ሕያው እግዚአብሔርን ታመልኩ ዘንድ እንዴት ከሞተ ሥራ ህሊና አያነጻችሁ ደሞ ከሞተ ሥራ ህሊና አንጽቶናል የኪዳኑ ደም ምንም የበደለኝነት የማይሰማ ኃጢአተኝነት የማይሰማ ሁነኔ የማይሰማን አርጎናል ሁነኔ ከተሰማችሁ ወገኖቼ ደሙና ኪዳኑ አልገባል ግን የደሙ ኃይል ሁነኔ እንዳይሰማን አርጓል የደሙ ቤዛነትን ሰጥቶናል የደሞ ኃይል የዘላለም ህይወትን ሰጥቶናል ወራት ይመጣል አዲስ ኪዳን እንገባበታል በተገባው ኪዳን በተቆረሰው ስጋ ስጋውን ሲቆርስ ደሙን ሲያፈስ የዘላለም ህይወት ሆነል ብራያን ሲዘጋ እንደዚህ ላል ኢብራያን 13:20 ላይ እንደዚህ አለ በዘላለም ኪዳን ደም የበጎዎች እረኛ የሆነው ኢየሱስ ክርስቶስ በኪዳኑ ደም እረኛችን ነው ዋስትናለን ላለን ጥበቃ የጌታ አራቱን ወደዚህ ይዘው ይመጡና ይህን ነገር ትንሰምራይዝ እናድርግ ወደዚህ ነው ንጸልይና ሰጣቸውና ወስደን እግዚአብሔርን አመስግንን ነው የምንጨርሰው